ተነሳ ስለ አንቺ ብዙ ብዙ ቪዲዮ አይታለች። ይሄ በጣም ያስደስታታል ብላ ስላሰበች ነው ያመጣንሽ። ማስተር ሼፍ ፎቶ ይሁን የአንቺ ፎቶ ይሁን አብረን አይ እኔም ወዶን ልታቅ ስለምትችል ከድንግል ማርያም ውጭ እንደማን እርግጠኛ ነኝ። እስቲ የምታክኑ አትሆን አላወቅኩም፣ ግን አይ እንደዛ አይደለም። እስቲ ምስሪ ወይ ተሸውጃለሁ ማለት ነው። ድንግል ማርያም ትሆን ደግሞ ሞቅታ ግን የለም። ተመልካቾች አይታችሁ ንገሩኝ። እስቲ ማርያም በይ የኔ ፎቶ ነው። በወጣትነት ገምች እስቲ። ድንግል ማርያም ስታምሪ በጣም እናቴ ማምላክ ድንግል ማርያም የኔ ንግስት አመሰግናለሁ። አመሰግናለሁ በጣም የእኔ ፍቅር፣ አንቺ የማርያም ፍሬ። ከዛ ማርያምን ይዘሽልኝ መጣሽ። አመሰግናለሁ በጣም በጣም ነው የማመሰግነው። ስማ ደስ ድንግል ደስ ይለኛል። የእኔ እናት ሆይ ግን በጣም ነው የምወዳት። በጣም እቀናለሁ ሁላ አንቺን ማምላክ ስታያት እቀናለሁ ሁላ። አሁን ደግሞ እስቲ አመሰግናለሁ ፍርዬ በጣም ድንግልን በጣም በጣም ነው የማመሰግነው። በጣም ነው የማመሰግን ማለት በቃ ከአይምሮ በላይ ነው። እማምላክ ተስጥልን ለእኔ እንደሰጣችሁኝ፣ እማምላክ በቤት በጓዳችሁ በኑሯችሁ ትግባ። ልጃችሁን ሺት አርግላችሁ። በጣም የማመሰግነው እማምላክ ታክብርልኝ። ፍርዬ ዳጊ እግዚአብሔር ይስጥልኝ። እደግልኝ። እኔ ማር ውድድ ነው ማረግሽ። በአንቺ ምክንያት ነው ቤተሰቦችሽን የማያቸው። እሺ ወድሳለ በጣም። አንድ ቀን ደግሞ ቤትሽ እመጣለሁ። ትቻለሽ ለካ እመጣለሁ። አዎ እንግዲህ ተመልካቾቼ ይኸው በዳጊ ፍሬ ስም እናቴ የኔ ንግስት የሰማይ የምድር እመቤት ወላዲት አምላክ ቤት የመጣለች ደስ ብሎኛል። ድንግል በጣም ነው የማመሰግነው።